سلام ود بيت سبو تشاتشن زاري دقمو كستوديو وطا بلن አዲስ አበባችን ላይም አገራችን ላይም ያለው ልዩ የአርብሞ ማዕከል ከማዕከሉ ገንቢ ከአርብሞ መጽሐፍ ጸሐፊ እንዲሁም ከሊቀ ጠበብትና ሳይንቲስት ገብረ ማርያም ማሞ ጋር ለየት ያለ ቆይታን አድርገን ወደ እናንተ ልንመጣ ወደ አርብሞ ማዕከል ሄደናል። እነሆ ተከታተሉ። ውድ ቤተሰቦቻችን ባሉ መሰረት አሁን ተጉዘን አርምሞ ማዕከል ደርሰናል። አርምሞ ማዕከል ውስጥ የአርምሞ ማዕከሉ መስራች የአርምሞ መጽሐፍ ጸሐፊ ዶክተር ኤልያስ ገብሩና ሊቀ ጠበብትና ሳይንቲስት ገብረ ማርያም ማሞ እየተጠቁ ነው። ሁለቱም ጋር አንድ የሚያረግልን አንድ ነገር እናገኛለን። ሁለቱም ይመሩ ወደ ከፍታችን ነው። የአርምሞ ማዕከል የመከፈቱ ዋና ምክንያት ሰው እንዴት ወደ ከፍታው ይራመዳል ስንል መልስ ለማግኘት ነው። እነሆ ሁሉም ውስጥ እየተጠበቁ ነው። አብረን እናገኛቸው። ሰላም ውድ ቤተሰቦቻችን እንደምን አላችሁ? ዛሬ በአርምሞ ማዕከል ተገኝተናል። በአርምሞ ማዕከል ስንገኝ ከማዕከሉ መስራችና ከአርምሞ መጽሐፍ ጸሐፊ ዶክተር ኤልያስ ገብሩና ከሊቀ ጠበብትና ሳይንቲስት ገብረ ማርያም ማሞ ጋር አብረን ነው የምንገኘው። የአርምሞ ማዕከል ከመመስረቱ በፊት ዶክተር ኤልያስ እኔና ሊቀ ጠበብት በተወሰኑ ጉዳዮች ላይ የጋራ ውይይቶችን እናደርግ ነበር። ምናልባት እኛ የዶክተርን ስራዎች ማየትም ማግኘትም አልቻልንም ነበር። ዶክተር ደግሞ የኛን ስራዎች አይቶ ኮሙኒኬት ያደርግልን ነበር። ለዛውም ከአዲስ አበባ ሳይሆን ከአዲስ አበባ ውጪ ሆኖ። ለዛ ክብርም ምስጋናም አለኝ። ስናገኘው ደግሞ በከፍተኛው ሁኔታ አብረን ጊዜ እንድናሳልፍ መርጠናል። የሊቀ ጠበብትና ሳይንቲስት ገብረ ማርያም ማሞ መኖርም የዶክተር ኤልያስ መኖርም የአርምሞ ማዕከል መመስረትም ሁሉም የሰው ልጅ ወደ ከፍታው የሚያረጋቸውን ጥረቶች አጋዥ መንገድና ድልድይ ናቸው። ስለዚህ አብረን ወደ ከፍታ ለመጓዝ ሁሉም አስፈላጊዎቻችን ናቸው። እነሆ መልካም ቆይታ ለእናንተም ለኛም። አጫጭር ጥያቄዎች እኔ አነሳለሁ ከኔ ንግግር በላይ እነሱ ጋር ያለውን ፍሬ ብን በላይ ተሻለ ስለሚሆን ረጅም ሰዓት ለነሱ ተውላችኋለሁ። ከዶክተር ልጀምር። ሰላም። ስለ አርምሞ ማዕከል ሰውና አርምሞ ምን እናምናቸው ትንሽ ንገረንና። ኦኬ። እንግዲህ አርምሞ ወይም ሰባት አርምሞ ስልጣና ማዕከል ከተመሰረተ ኦልሞስት ወደ 2 አመት እየተጠጋ ያለ የስብዕና ልህቀት የማንነት ግንባታ የሚሰራበት ተቋም ነው ወይም ማዕከል ነው። ብዙ አይነት ትሬኒንጎች ይሰጣሉ። ያው ስሙ አርምሞ ይሁን እንጂ ሜዲቴሽን ወይም አርምሞ ብቻ አይደለም እዚህ ትሬኒንግ የሚሰጠው። ብዙ ስብዕና ማጎልበት፣ የአእምሮን ማነጽ፣ ማንነትን፣ ስነ ምግባርን ማነጽና ከዛ ውጪ ስሜትን የመቆጣጠር ትኩረት የማድረግ የመቻል ራስን በተሻለ መልኩ ህይወትን የመመልከት መነጽር ማስታጠቅ ነው ስራችን። ሶ ብዙ ሰዎች እየተቀየሩ እየተለወጡ እየተጠቀሙበት ያለ ማዕከል ነው። ይህን ይመስላል እንግዲህ አርምሞ ሚለው ላይ በደንብ በኋላ ላይ እንጫወትበት እንችላለን። ዛሬ በጣም ደስ ብሎኛል ሊቀ ጠበብት ከጎናችን አብረው በዚህ ፕሮግራም ላይ መገኘታቸው ትልቅ ጸጋ ነው። ለአርምሞም እንግዲህ አንድ የተወሰነ ኤነርጂ ይጨምራል ማለት ነው። ዶክተር ኤልያስ ገብሩ የእውነት ከልብ አመሰግናለሁ። በመጀመሪያ አመሰግናለሁ ስል ቀጥሎም ጠይቀው ጥያቄ ምስጋና ማለት ምን ማለት ነው የሚለውን በጋራ እንድንፈታው ይሆናል። ግን ላቋርጥና እኛ ሀገር በብዛት ቦታ ያዙ ሰዎች ብለን ስናስብ እነ ዶክተር
በቃ ትንንሽ እንቅስቃሴዎችን እያደረጉ ያሉ እንኳን እንደዚህ በትልቁ እንቅስቃሴ እያደረጉ ያሉ ብቻ ሳይሆን ትንንሽ እንቅስቃሴ እያደረጉ ያሉ ሰዎችንም سنፈልግ ያለ ማግኘት በቃ ራሳቸውን በጣም ቢዚ የማድረግ ለሰዎች ራሳቸውን ክፍት ያለ ማድረግ ነገር አለ። ዶክተር ጋግን ይሄን ነገር አላየሁም ላገኘ ስለው እሺ ነው ያለኝ። ስለዚህ ትልቅ ምስጋና አለኝ። ግን ምስጋና ማለት ነው ማለት ነው ጀመረው ነው ተሰነሳ ሰው ቢዚ ያው ቢዚነት ሁላችንም ጋር አለ። አሁን በጣም ብዙ ስራዎች ነው ያሉት። አሁን ላይ እንግዲህ እንደ ሀገር አምሮ ላይ ብዙ የሚሰራ ስራ አለ። ስለቆና ላይ ስልጣናውም ላይ ብዙ ድርጅቶች ነው ማሰለጥነው። ቴራፒ ብዙ ማማከራቸው ሰዎች አሉ። ሪሰርች አለ፣ ፕሮጀክት አለ፣ ብዙ ነገር አለ። ግን ሰው ሲፈልገ ዞሮ ዞሮ ያለው ለሰው ነው። ለገ ብሰራ ፈለገ ብትማር ፈለገ ጥበብን አውቅ ያለው ለሰው ካልሆነ ሰው ሲፈልገ ካጣ እግዚአብሔር ያዝነባል። ስለዚህ ሰው እኔ ስልክ ነው ትንቦታ ያለው አርሞሞ ተብሎ እኔ ተቀጥታኝ ሲያገኙ ይገርማቸዋል። ከዛ ውጪ በሙያችን ደግሞ ሳይካትሪ ላይ አንዳንዴ ኢመርጀንሲ የሚባል ስልኮች ሊኖር ይችላል። ኢመርጀንሲ ማለት ለምሳሌ ራሱን ሊያጠፋ ያሰበ ሰው ሊደውል ይችላል። ሶ ራሱ ሊያጠፋ ያሰበ ሰው ደውሎ ጻፌን ካገኘ ምን ብላ ነው ልታረጋጋው የምችለው? ምክንያቱም እሷ ባለሙያ አይደለችም። ስለዚህ እኔ ዳይሬክትሊ ኢመርጀንሲ ከሆነ ከስልጣና ሞጥቼ ላወራው ይችላል ማለት ነው። ያን ሰው ህይወት ነው ዞሮ ዞሮ። ስለዚህ ያንን ስለማስብ ነው እንደዛ ማደርገው። እንግዲህ ምስጋና ያው ተመስጋኝ ዋናው ፈጣሪ ነው። የሰው ልጅ ምስጋና እውነተኛ ምስጋና አይደለም። ለሰው ልጅ ምን ሰጣው ምስጋና ወይም ቅቡልነት ወይም ተገቢው ነው ወይ ለዛ ሰው ለዛ ቆሳ አካል ሊሆን ይችላል። ምንሰጠው ምስጋና ትልቁ ዋናው ምስጋና አይደለም። ምስጋናዎቹ ሁሉ ባለቤት ዋናው ላይ ያለው ነው። ምክንያቱም ምንም ነገር ከሱ የሚነሳ ስለሆነ ማለት ነው። ተበድሮ ወይ የሆነ ነገር አድርጎ ውለታውለንለት ወይ የሆነ ነገር ከፍለ ነው ምናምን አይደለም ያደርገው እሱ። ሰው ግን እኔ አሁን እዚህ ለመገኘቴ የሁሉም ሰው አስተዋጽኦ አለው። ኦልሞስት የሁሉም ተፈጥሮ ብቻ ሳይሆን ተፈጥሮ ምድርም አስተዋጽኦ አላት። አታክልቱ አስተዋጽኦ አለው። እንስሳቶች አስተዋጽኦ አላቸው እኔን ቦታ ለመድረስ። ስለዚህ እኔ ስመሰገን በተዘዋዋሪ ያን እነዛ ነገሮች በሙሉ ነው የሚመሰገኑት። ፈጣሪ ግን እሱ ለመገኘቱ ማንም አስተዋጽኦ የለው። ሙሉ ምስጋና ይወስዳል ማለት ነው። ሶ እንግዲህ ምስጋና የዋናነት እሱ ላይ የሚገባ ነገር ነው። ሁለተኛው ምስጋና እንግዲህ አፕሪሺየሽን ነው ወይም ማበረታቻም ነው። ይሄ ነገር እንዲቀጥል አሁን ያረኩት ነገር ሰው ሲያመሰግነ ለስነ ልቦና ጥሩ ነው። ሰው ምስጋና ሲመጣ ያው መጨመር ያን ነገር ደግሞ ማድረግ ባህሪው ትልቅ ነው። ማድናቆት ምስጋና ኢትዮጵያ ላይ ብዙም ሆነ አድናቆት አልተለመደም። ስተት ሲኖር ለመውቀስ ፈጣንን ግን ሰው ጥሩ ነገር ሲያደርግ ለማመስገን ለማድነቅ እንትን አንልም። ብዙ ጊዜ አንፈጥ ነው። ሰው ግን ጥሩ ነገር ሲሰራ አፕሪሺየት ሲደረግ ነው እሱም ያን ስራ የሚደግመው። ከዛ ውጭ ደግሞ ሌሎችም ሰዎች እንደዚህ አይነት ነገር ለማድረግ የሚሞክሩት ማለት ነው። ስለዚህ ምስጋና እንግዲህ ከልብ ሲሆን ጥሩ ነው። ከአፍ ብቻ ምስጋና አለ አንዳንዴ ያው የሆነ ጥቅም ለማግኘት የሚያሞካሹ የሚያመሰግኑ ሰዎች አሉ። ከልብ ሲሆን ግን የእውነት ልትለው ይገባል ያን ነገር። ይሄ ነው የሚሰማኝ። እንግዲህ መልካም ጥሩ ገለጻ። እኔም የመጀመሪያ መጽሐፍ ሲታተም ደርሶ የነበረ ከዛን በኋላ ደግሞ ቲቪ ላይ አይቼ ነበረ። እውነት ለመናገር በጣም ብዙ ከጎን ያሉ የሚላቸው ሰዎች ወደ ቲቪ ከሄዱ በኋላ ስልካቸውን የሚያነሳው ሪሴፕሽን ነው። እነሱ የሚገኙት በማናጀር ነው። የነበረ ኮሚኒኬሽን አብሮ አይቀጥልም። እነዛ ቢያንስ በርካታ ከምላቸው ከጣት ከፍ ያለ ቁጥር ያላቸው ሰዎች ያደረጉት ነገር ስለነበረ ልክ ከመጽሐፉ በኋላ በተለይ ቲቪው ላይ ፋና ቲቪ ላይ ቋሚ ፕሮግራም ይዘ ሳይ ኦኬ በቃ አሁን ስልኩ ሊዘጋ ነው፣ አሁን ስልኩ ሊቀየር ነው በጣም ብዬ ነበረ። ያልሆነም ላገኙትም ትንታኔ ሰፋ ያለ ምስጋና አለኝ ከልቤ ማለት ነው። ጋሽ ስማኤል ጋር ድምጣና ያው ጋሽ ስማኤል የቤት ወይም የበርስ ገብረ ማርያም ማሙ እሺ ራስን ከማስተዋወቅ ጀምሩልኝ ከዛ ምስጋና ነው።
በርሶ አገላለጽ ይገልጹ። በተለመደ አይነት አይደለም ራሴን ማስተዋወቀው። ምክንያቱም ራስ ካልከኝ 14 ራሶች አሉኝ። ሰማያዊ ራስ አለኝ፣ ምድራዊ ራስ አለኝ። ምድራዊ ራስ 7 ናቸው፣ ሰማያዊ ራስ 7 ናቸው። ሰማያዊ ራስ ህሊና፣ ተስፋ፣ ተሰጦ፣ ተመስጦ፣ ምኞት፣ መክሊትና ስሜት ሲሆኑ የምድራዊ ምንላቸው ደመነፍሳዊ ራስ ነው። የሰማይ አምላካዊ ራስ ነው። እና የምድራዊ ደመነፍሳዊ የጭንቅላቱ ቅር፣ የናላ ቅርስ፣ የምናብ ገንዘብ፣ የአውታር ወረት፣ የቅል ንብረት፣ የአናት ቀንና የህዋስ ሌሊት አሉኝ ማለት ነው። አሁን ህሊና ያልኩ ፍቅር ነው። ተስፋ ያልኩ ማንነት ነው። ተሰጦ ያልኩ ነጻ ፈቃድ ነው። ተመስጦ ያልኩ የተቀባ ህይወት ቶ የሚባለው ሰውነት ነው። የተቀባ ህይወት ሰውነት ነው። ምኞት ያልኩ መልከ ጸዴቅ ነው። መክሊት ያልኩ ስም ነው። ስሜት ያልኩ ቁጥር ነው። ከቁጥር እስከ ፍቅር ሰማያዊ ሲሆን፣ ከሌሊት እስከ ውቅር ደግሞ ምድራዊ ነው። እነዚህ 14 ራሶች አሉኝ። በዚህ ራሴን ላስተዋውቅ። እንደገና ሳይንቲስት የተባልኩት ከጥንተ ኢትዮጵያ አልፋና ኦሜጋ ግዕዝ ሰምና ወርቅ ባህረ ሀሳብ ጥበብ ከውስጡ የሳይንስን ፎርሙላ የቴክኖሎጂን ቀመር አግኝቻለሁ። እስከ ዛሬ 23 ዓመት ሆነኝ እውቅና ተነፍጎኛል። በዓለም ሳይንስና ቴክኖሎጂ ይባላል እንጂ ፎርሙላና ቀመሩ የለም፣ እኛ ጋ ግን አለ። እና እስካሁን እውቅና ባይሰጥም ከዚያ ውስጥ ስላወጣው ነው። ሊቀጠበብት ደግሞ ያው ከኢትዮጵያ 7 ሰማይ፣ ለኢትዮጵያ 7 ምድር፣ በኢትዮጵያ 7 ተክለ ቁመና፣ ወደ ኢትዮጵያ 7 ቁስ አካል፣ እስከ ኢትዮጵያ 5 መሬት። ከሀ እስከ ፐ 33 ነው። ከሀ እስከ ሆ 7 ነው። ስለዚህ ያንን በጥቅልና በዝርዝር ስለማስተነትን ሊቀ ጠበብት አመሰግናለሁ። ይህ ነው። መልካም። እኔም አመሰግናለሁ። አሁን ያው ሞቅ ወዳሉ ጨዋታችን መምጣት እንችላለን። ከዶክተርና ሊቀ ጠበብት ሁለታችሁም 7 ቁጥርን በሰፊው ትጠቀሟታላችሁ ወይም ትተነትኗታላችሁ። እስቲ እቺ 7 ቁጥርና ሰው ማለትም እንደ ሳምንት 7 ነው፣ እግዚአብሔር ብለን ብንቆጥር 7 ነው። በጣም ብዙ ኤንሸንትም አሁን ያሉ መጽሐፍቶችም 7 ቁጥርን በሰፊው ይጠቀሙታል። 7 ቁጥርና ሰው ያላቸው ዝምድና ምንድን ነው? እስቲ ከዶክተር ልጀምር። እንግዲህ 7 ቁጥር ብቻ አይደለም ተምሳሌት ነው። 7 አሁን ስንል ቁጥር የሚለው ነገር ትንሽ ያሳንሰዋል። 7 ተምሳሌትነት ነው ወይም ወካይነት ነው። 7 ስንል አሁን እቺ ቁጥሯን ብቻ አይደለም እያወራን ያለ ነው፣ ከኋላ ምን ትወክላለች ነው። ሰው ቁጥር እሳቸው ሲሉ ከሰማ ሎወር ከሚባሉት የሰማያዊ ወይም ትንሹ ከሚባሉት መገለጫዎች ነው። ለምሳሌ ፈጣሪ አንድ ነው ስንል ቁጥር አይደለም፣ 1 2 3 4 አይደለም። 7 ስንል ያንን ትርጉም ከኋላ ያለውን ትርጉም ነው እያወከለን ያለ ነው ማለት ነው። ሰብ ስንል ከስሙ ጀምሮ ሰብ፣ 7 ስንል ሰብ ማለት ሰው ነው አይደል? በግዕዝ በትግርኛም በተለያዩ ኢትዮጵያ ቋንቋዎች ሰብ የምንለው ሰውነትን ይወክላል። ሰብ ህብረተሰብ፣ ማህበረሰብ፣ ግለሰብ። 7 ሰው እንደሆነ ከስሙ ጀምሮ ነው አባቶቻችን ያስቀመጡልን ጥበብ ማለት ነው። የሰው ልጅ ውቅር የተሰራው በ7 የኃይል ማዕከላት ነው። እነዚህ የኃይል ማዕከላት ከቅድም ከሰማው ከታች ከቁሳዊው የሚታየው እና የሚዳሰሰው ጀምሮ እስከ ላይ ህሊና ረቂቅ የሆነው ነገር ድረስ ነው የሰው ልጅ ያለው። ያ ምርጫ ግን አለው። የሰው ልጅ ነጻ ፍቃድ ምርጫ አለው። ያን ምርጫ ሲጠቀም በታችኛው በአውሬያዊ ማንነቱ ሊኖር ይችላል፣ ፈጣሪ በሰጠው መለኮታዊ ጥበብም ላይ ሊገኝ ይችላል ማለት ነው። ያንን እንዳልከው ሁሉም ኢትዮጵያዊ ጥንታዊ ጥበብ
ጨምሮ ሌሎችም በክርስትና ውስጥም በእስልምና ውስጥም በሂንዱይዝም ውስጥም የጥንታዊ የኩሸቲክ የኢትዮጵያ የኬሜቲካል ሪሊጅኖች አሉ ቢፎር ጁዴይዝም የነበሩ እነሱ ውስጥም የትም ብትሄድ ሰባት ቁጥር ሚስጥርና ጥበብ ኃይል ተደርጎ ነው የሚወሰደው ሶ ሁሉም ደግሞ የሚያስቀምጡበት ወይ አለ ሰባትን ቁጥር ለምሳሌ በቀኑ ሰባት ጊዜ አመሰግናለሁ ይላል ዳዊት እግዚአብሔር ሰባት መናፍስት ይላል ወደ ምድር የተላኩት ሰባተኛው ማህተም ድረስ ነው የሚፈታው አይደለ ሰባተኛው ማህተም ሲፈታ ደግሞ ዝምታ ሆነ ይላል መጽሐፍ ቅዱስን በደንብ ብታየው የኢያሱ ሰባት ጊዜ ዞረ አይደል እያንዳንዱ ቦታ ላይ ብታይ ሰባት ቁጥር ሰባት ጊዜ እንደተጣራ ወርቅ ሆንኩኝ ይላል ዳዊት ሰባት ጊዜ ሰባት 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 ነው ኤቭሪዌር ሶ ያ ሰባት ምን ያህል ጥበብ እንዳለው ከዛ ወደ ሃይማኖት ደረጃም ስንሄድ በኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖትም ውስጥ በደም ሰባት ቁጥር ሰባት ጾማት ሰባት የተባለ ሁሉ ነገር በሰባት ነው የተዋቀረው ተፈጥሮን ደግሞ ስናይ እንዳልከው ሰባት ቀናት ሰባት ወቅት ሰባት ምድሮች ሰባት ውቅያኖስ ሰባት ሰማያት ሰባት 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 ነው ሶ ያ ነገር የሚነግረን ነገር አለ ማለት ነው ሶ እግዚአብሔር ሰባት ሰንበትን አክብሮ ሰባትን ቀን ሲል ምንድነው ለምን ብሎ መጠየቅ ያስፈልጋል በሌሎችም ዓለም ስላይ በእስልምናው ብታየው መካን ሀጅና ሂጅራ ላይ ሰባት ጊዜ ነው ዙሮ የሚባለው አንድ ተራራ አለ አንድ ላይ ይመላለሳሉ ሰባት ጊዜ ነው የሚመላለሱት ሰባት የጀነት በሮች ሰባት የጀሃነም በሮች አሉት ይባላል ሶ ብዙ ነገር ነው አሁን እዚህ ጋር ዝርዝር ያልጨረሰው ማርመሞ መጽሐፍ ላይ በዝርዝር አለ ለምሳሌ ኬሜቲክ ሪሊጅኖችን ብናይ ሰው ልጅ በሰባቱ ሸለቆች እስካላለፈ ድረስ ዘላለማዊነትን አያገኝም ይላሉ ሰባቱ የሸለቆች ብለው ነው የሚገልጿቸው ወይም ማለፍ ያለበት ደረጃዎች አሉ ይላሉ ሂንዱይዝምን ብታይም በሰባት ቁጥር ነው ኤቭሪቲንግ የተሰራው ሰብታ ብለው እንትን ይሉታልና ለምሳሌ ሰርግ ላይ ሲጋባ ባልና ሚስት ሰዓት ይዞራሉ ሰባት ጊዜ ነው የሚዞሩት ሁሉም ነገራችን ተሳስሯል ማለት ነው ከታች እስከ ላይ ሶ እንግዲህ ሰባት ስንል ፈጣሪ የፈጠረበት ጥበብ ነው ማለት ነው ሶ እንግዲህ በሳይንሱ ደግሞ ይደን ስታዩ በእኛ አሁን በሳይኮሎጂካሊ ሄነሪ ማስሎ ይባል በሰባት ሰልፍ ኒድስ ብሎ የራስ ፍላጎቶችን በሰባት ይከፍላቸዋል ኮንሺየስነስም በሰባት ይከፈላል ዋናውና የሆርሞን ያመነጩ እጢዎች ግላንድስ ቦዲ ላይ ሰባት ናቸው ከታች ጀምሮ የቆጠረን በነሄድ ሰባት ናቸው ውስጥ እስከ ፔናይል ግላንድ ድረስ ማለት ነው ሜላቶኒንን እስከሚያመነጨው እንግዲህ ካል አልቅም በሰባት ፕሌክሰሶች አሉት ቦዲያችን ሰባት ፐርሰናሊቲ ታይፕስ አሉ ሶ ያ ነገር ሁሉም ቦታ ላይ በነሄድ ሴም ሜሴጅ ነው ያለው ማለት ነው ሶ እነዛን ነገሮች ተጠቅሞ ሰው የተሻለ መሆን ይችላል አሁን ከሚኖርበት አንግል ወይ አም ከሚኖርበት መነጽር የተሻለ መነጽር ማድረግ ይችላል የተሻለ ህይወትን ማጣጣም ይችላል ፍጥረትን የሚያይበት ፍጥረትን ኤክስፒሪየንስ የሚያደርገበት ወይም ጋህዳዊነቱን የበለጠ ትርጉም ይሰጣል ከዛ ደግሞ ማይታየው ደግሞ ህሊናው ራዩ ፈጣሪውን ጋር ደግሞ ያለተም ምጥቀት የነፍስ ምጥቀትም ላይ ደርሳል ማለት ነው ሶ ግን ከባድ ነው አሁን መረዳት ያለብህ ነገር ማወቅና መሆን የተለያየ ጉዳይ ነው ስናቀው ግን መነሻ ነው ለመሆን ሳናቀው ምን ሆነው ነገር የለም ስለዚህ ኢስ ፕሮሰስ ወይም ሂደት ነው ለምምድ ነው ግን ያው ደስ የሚል ለምምድ ነው ማለት ነው ኢንተረስቲንግ የሆነ ለምምድ ነው እመለሳለሁ ወደ አንተ ጋር ቀስ በይ ሰባት ቁጥር እና ሰው ያላችሁ አው በመጀመሪያ ይሄን ለማመለስ ሰው ማን ነው በርግጥም አሁን 2016 ነው በእኛ እና ለ2016 እልፍ አመታት ያልተመለሰ ጥያቄ ነው ሰው ማን ነው አሁን ሰው ማን ነው ስንል ሰው
ሰማያዊ ምድራዊ ዓለማዊ ነው ማለት ነው ሶስት ዓለም አለው አሁን በሰማይ ተፈጥሯል በምድር ተወልዷል እና በዓለም ተቀርጿል በዓለም ይቀርጸው ቁጥር ነው በምድር የወለደው የተቀባዩት ሰውነት ነው በሰማይ የፈጠረው ፍቅር ነው አሁን የሰማይን ፍቅር ሰባት እንለዋለን ምክንያቱም ሰባት ነው ፍቅሩ አሁን ያ ፍቅር ሰባት በፍቅሩ ውስጥ ፍቅር ከፍታ ነው በፍቅሩ ውስጥ ጥልቅ ማንነት አለው ሙሉ ንጻ ፈቃድ አለው ብዙ የተቀባ ህይወት ሰውነት አለው ሰፊ መልከ ጽድቅ አለው ነጠላ ዝርዝር እልፍ ስም አለው እና ዝቅተኛ ቁጥር አለው ይህ ማለት ቁጥር መነሻው ልብበል እና ፍቅር መድረሻው ነው አልፋ እና ኦሜጋ የምንለው ደግሞ ይሄ ነው አሁን አልፋ ስንል የመጀመሪያ መነሻ የፊደል ሰራዊት ሆያት ቁጥር ማለት ነው የመጀመሪያ መነሻ ኦሜጋ ስንል ደግሞ የመጨረሻ መድረሻ የሰራዊት ጌታ እግዚአብሔር ፍቅር ማለት ነው አየው አሁን ፍቅር ከፍታው ነው የሰው ልጅ ከፍታ ፍቅር ነው የሰው ልጅ ጥልቀት ማንነት ነው የሰው ልጅ ሙላት ነጻ ፈቃድ ነው የሰው ልጅ ብዝሃነት ወይም ብዛት የተቀባ ህይወት ቶ የምንለው ሰውነት ነው የሰው ልጅ ስፋት መልከ ጸዲቅ ነው የሰው ልጅ ነጠላ ዝርዝር እልፍ ስም ነው የሰው ልጅ ዝቅታ ደግሞ ቁጥር ነው አሁን ይሄን መሰረት አድርገን ሰማያዊ ሰባት መሰረትን መሰረት አድርገን የዚህ የሰማይ ሰባት መሰረት ጥላ ደግሞ ምድር አለ ማለት ነው አሁን ያ ምድር ለምሳሌ የዛፍን አበባ ከሰው ጸጉር ጋር የቆዳችንን ከፍሬ ጋር አሁን ሰባት እንደሆኑ እንመልከት ፍሬና ጸጉር ነው አበባና ጸጉር ፍሬና ቆዳ ቅጠልና አጥንት ቅርንጫፍና ስጋ ግንድና ደም ስርና ብልት ዘርና ጥፍር አይ እንዴት እንዴት እንደሚመጋገብ መስተጋብር እንዳላቸው ይመጋገባሉ ይደጋግፋሉ መስተጋብር አላቸው ማለት ነው አሁን ሰባት በጥያቄ ይሄ መሰረት ሊድና አሁን አምስት መሬት አለ ይሄ ሲራ ቀለበት ነው ሰባት ቁሳካል አለ ይሄ ህዳሴ ሰዓት ነው ሰባት ተክለ ቁመና አለ ይሄ ዳግም ትንሳኤ ልደት ነው ሰባት ምድር አለ ይሄ ደመነፍስ መዋቅር ክስተት ነው እና ሰባት ሰማይ አለ አልፋና ኦሜጋ ይሄ ፍቅር ዘላለም ያሁንነት ቅጽበት አሁን ትልቁ ነጥብ እዚህ ጋር ነው ያሁንነት ቅጽበት ነው አሁን ያሁንነት ቅጽበት ስንል ዘላለም ማለት ነው ዘላለም ስንል ያሁንነት ቅጽበት ማለት ነው በዘላለም አሁንነት ቅጽበት ውስጥ የሚኖር ዛሬ አለ በሚኖር ዛሬ ውስጥ በድንግል ያለ ነገ አለ በድንግል ያለ ነገ ውስጥ የሚተካካ አዳም አለ በሚተካካ አዳም ውስጥ የረጋ ይሁዳ አለ በረጋ ይሁዳ ውስጥ የነበረ ትላንት አለ በነበረ ትላንት ውስጥ ነው የመጀመሪያ መነሻ ያለፈ ያለው አሁን ይሄ ሰማያዊ ስላለ የምድር ክስተትን ኦኬ ከዛ ነው አሁን የምድር ክስተት ስላለ መውረድ አለ መውረድ ስላለ መጸነስ አለ መጸነስ ስላለ መወለድ አለ መወለድ ስላለ ማደግ አለ ማደግ ስላለ ማርጀት አለ ማርጀት ስላለ መሞት አለ ስለዚህ ሰው ዳግም ትንሳኤ ያለው ሊሞት አልተፈጠረም ማለት ነው ሰው ዘላለም ነው ስለዚህ ዳግም ትንሳኤ ያለው ህዳሴ ያለው ይሄ ከነ ዶክተር ኤልያስ ይጀምራል ማለት ነው ካርምም ወደዛ ለመመለስ ይሄን ሳይጨርስ ይሄን ሳይለምድ ይሄን ሳይችል ወደዛ ሊሄድ አይችልም የኔ ከበድ ይላል ምክንያቱም ከዩኒቨርስ ከዘጠኙ ፕላኔት ዩኒቨርስ ዓለም ሰባት አህጉር ሀገራት በካርታ ስል ሉሉስት ይሄንን አሁን እንቁላል አለ ውስጡ አስኳል አለ በ21 ቀን ሁኔታዎች እንትን ብለው ሰብራ ተውጣለች እና ቀስ በቀስ እንቁላል በግሩ ይሄዳል አሁን እኛም ሰዎች ከሰማይ ፍቅር ለምድር መዋቅር ወደ ተክለቁመና ዳግም ትንሳኤ በተክለቁመና ዳግም ትንሳኤ ወደ ቁሳካል ሰዓት ለመሬት
ወደ ዩኒቨርስ መጣን ማለት ነው። ስለዚህ አሁን እዚ እኛ ባድነን ማለት ነው። እዚ እኛ ወደዚህ መጣን እንጂ ይሄ የኔ ሰውነት ወደ እኔ ጋር አልመጣም። ወደ ላይ ወደ ተፈጠርኩበት አልመጣም። እኔ ነኝ ከተፈጠርኩበት በመወለድ ወደ መቀረጽ ወደዚህ መጣሁኝ ማለት ነው። ስለዚህ ወደ ተፈጠርኩበት ልመለስ እምችለው አሁን በመፈጠሬ ዘላለማዊ ነኝ እና በመወለዴ ሞቻለሁ በመቀረጼ ጠፍቻለሁ። ስለዚህ ምን አለ ዳግም ትንሳኤ አለ። ያ ዳግም ትንሳኤው ከየት ነው የሚጀምረው? ከአርምሞ ይጀምራል ማለት ነው። እንደገና ልንመለስ ምን እንሆናለን? አሁን መሰላት አለብኝ። አሁን ቁጥሩ ያሰላኛል፣ ስሙ ይጠይቀኛል፣ መልከ ጼዴቁ ይፈትነኛል። ምን ማለት ነው? በሌላ አገላለጽ ተልእኮ ይጠይቀኛል፣ ማህበር ይፈትነኛል፣ እሴት ያዋህደኛል፣ ራእይ ያሻግረኛል፣ አላማ ይመልሰልኛል። አላማ ምንድን ነው? ማሰብ ነው። ራእይ ምንድን ነው? ማስተዋል ነው። እሴት ምንድን ነው? ማሰላሰል ነው። መመሰጥ ተመስጦ ማለት ነው። እና አርምሞ እዛ ጋ ነው ያለው። ምክንያቱም ሰው ምን አለው? አምላካዊ ፍቅር፣ መንፈሳዊ ማንነት፣ ነፍሳዊ ነጻ ፈቃድ፣ ሰባዊ ስብዕና ወይም ሰውነት፣ ስጋዊ መልክና ስጋዊ መልክ፣ ቁሳዊ ስምና አውሪያዊ ቁጥር አለው። እነዚህ ሰባቱ መሰረቶች በእነዚህ ሰባት መሰረቶች ተመስርቶ ይህንን አገናዝቦ ደግሞ ደመነፍሳዊነት አለው ማለት ነው። ደመነፍሳዊነቱ ምድር ነው፣ መንፈሳዊነቱ ወይም አምላካዊነቱ ሰማይ ነው ማለት ነው። ስለዚህ አሁን መነሻችን መምሰል ነው። አሁን መምሰል ግዴታችን ነው። ማስመሰል ህጋችን ነው። ማመሳሰል ሚዛናችን ነው። ገለልተኛዊነት ወይም ድንግላዊነት ጸጋችን ነው እና መሆን ስርዓታችን ነው። እና ከመምሰል ተነስተን ወደ መሆን ልንመጣ አመል አለን፣ ቁሳዊ ነው። ጠባይ አለን፣ ስጋዊ ነው። ስብዕና አለን፣ ሰባዊ ነው። ስነ ምግባር አለን፣ ነፍሳዊ ነው። ባህሪ አለን፣ መንፈሳዊ ነው። ስለዚህ መንፈሳዊ ባህሪያችን የበለጸገ ነው። ነፍሳዊ ስነ ምግባራችን ያደገ ነው። ሰባዊ ስብዕናችን ሀብታም ነው። ነገር ግን እነዚህ ናቸው ለስጋዊ ጠባያችን ኦኬ ልማት የሚሆነው። ከሰባዊ ስብዕና ሀብታችን ነው ለስጋዊ ጠባያችን ልማት የሚሆነው። የስጋዊ ጠባይ ልማታችን ነው ለቁሳዊ አመል ግንባታ የሚመጣው ማለት ነው። እና ይሄ ምንድን ነው? ሰባቱን መሰረት ከሰው ጋር ያለው ሰው ማን ነው ብለን ከጠየቅን ሰው ከሰማይ እስከ መሬት ነው እንላለን። ከሀ ሰማይ እስከ ፐ መሬት ነው። ያ ማለት ደግሞ 33 ይሆናል ማለት ነው። እሳት መሬቱን አምስቱን እኒ እሳትን ልብ በል መልክዓ ምድር ነው እሳት። ገጸ ምድር አፈር ነው። ፍጥረት ሰብ ነው። ከባቢ አየር ነፋስ ነው። ከርሰ ምድር ውሃ ነው። አሁን እነዚህን አምስቱን ይዞ ሰው ከሰው ጋር ግንኙነት አለው ማለት ነው። ስለዚህ እንደገና ደግሞ ቁሳካላዊ ህዳሴ ሰዓት ያልነው ከሰኞ እስከ እሁድ ሰባት ነው። እንደገና ደግሞ ተክለቁመናዊ ሰባት ያልነው ቅድም እንዳልኩ ከዛፍ ጋር ከእጽዋት ጋር ከእንስሳ ጋር ግንኙነት መስተጋብር ያለንን ያልኩ አሁን ጸጉር አንድ፣ ቆዳ ሁለት፣ አጥንት ሶስት፣ ስጋ አራት፣ ደም አምስት፣ ብልት ስድስት፣ ጥፍር ሰባት። አሁን ምን ማለት ነው? ጥፍር ስንል እግር ነው። ብልት ስንል አይን ነው። ደም ስንል አፍንጫ ነው። ስጋ ስንል እጅ ነው። አጥንት ስንል ጆሮ ነው። ቆዳ ስንል ምላስ ነው። ጸጉር ስንል ሆድ ነው ማለት ነው። ሰባት እና እንዲህ እያለ አልፋና ኦሜጋ ነው ዋናው እንትኑ ማለት ነው። መሰረቱ አልፋና ኦሜጋ ሰባት ነው። አሁን አልፋ ፍትህ ነው፣ ግዑዝ ግዴታ ነው፣ ኦሪት ህግ ነው፣ መዝሙር ሚዛን ነው፣ ወንጌል ጸጋ ነው፣ ግዕዝ ስርዓት ነው፣ ኦሜጋ ነጻነት ነው። እነዚህ ናቸው ሰባት ዋና መሰረቶቹ እና ሌሎቹ ከዛ የተዘረዘሩ ናቸው ማለት ነው። ከተመለሰ መልካም። እንዴት አግኝተናችኋል ባላቅም፣ የበለጠ ለማጥራት ግን አሁንም ሁለት ሶስት ጥያቄዎችን ልጠይቅ። ዛሬ ወደዚህ ስመጣም መጀመሪያ እንዳልነው እንደነበረው የሁሉም የጋሽ እስማኤል መኖርም የዶክተር መኖርም ለሰው ነው። ለሰው ነው ብቻም ሳይሆን ሰው ወደ ከፍታው እንዴት
مرامد انديت مشاغر يچلال لميلو دلدي مسلال مكون نو دكتور يمجمريا مصافن يا نبركو نبره تيجي بتام بتكرت معناتنو اكهادوچو بتام يامرو نبره بتام كموداچو مصافوش مال عند بياسكمچوالو اچراراسون گن لمن فيلم ادرك بيالو አሁን እዚህ ጋር ምን እንላቸው ሰባት ነገሮች አንድ ሰው ወደ ራሱ ወደ ውስጥ አይቶ ከፍ ወደ ማለት ለመሻገር ሰባት ነገሮች እንዴት ያገኛቸው እናልባት አንተ መጽሐፍ ላይ እያነበብን እንሄድና ከዛ በተለይ ከአራት በኋላ ያሉት ነገሮች የሚመሰሉት በሌላ ሌላ ግዑዛን ይሆናል ማለት ግዑዙን ያናገረን ማለት ነው ለምሳሌ ዛፎቹ ሊሆን ይችላል ውሃውን ያናገረን ሰው ወደ ሆነ ቦታ ቢሄድ ጫካውስት ገብቶ ያ ዛፍላን ናገርብኝ አሁን ባለንበት ዛፋ ያናገረው አሁን ጋሽ ስሜል ሲናገሩ ውስጣችን ለናየው ነው ምን ሞክረው ልክ እንደዛ ነው ለማድረግ እየሞከርኩ ያነበብኩት እንዴን መጽሐፍ ለማግኘት ከመፈልግ የተነሳ ግን እስቲ ሰው እነዚህን ሰባት ስቴፖች እንዴት ድምጻቸው እንዴት አርጎ ያገኝና እንዴት ይከተላቸው አሁን የሁሉም ሰው መነሻው ቁጥር መድረሻው ፍቅር ካልን የሰው ልጅ ከፍታ ፍቅር ነው ካልን ስለዚህ ወደ ከፍታ ወደ ፍቅሩ ለመሻገር እነዚህ ሰባት ድልድዮች ወይም እርከኖች ያስፈልጉታል ካልን እነዚህ እርከኖች በውስጡ እንዴት ያገኛቸው ሶ ምናልባት ሳቸው ካሉት ላይ ትንሽ ላሳምርበት የፈለኩት ነገር አሁን ቅጽበታዊና አሁናዊነት ሳቸው ሲሉን ጋር እንደሰምተዋል በደም አይደል ቅጽበት ማለት ዘላለም ነው ምክንያቱም ሌላው በመሆኑ ህልምና ቅዠት ሌላው አሁን ላይ ያለነው ነገር ብቻ ነው እነት ያው እዛው ውስጥ ግን ዘላለማዊ ታነት አለ ማለት እናንተም ነገም ከእናንተ ወዲያም እናንተም ዛሬም በሁሉ ያሉት አሁን ውስጥ ነው ታይም እና ስፔስ ወይም ጊዜና ቦታ ኢሉዥኖች ናቸው አሁን ነው እነት ሶ እኛም እኮ ያንን ማይንድፉልነስ ብለን እናስከደው ማለት ነው ሶ ወደ መጻፉ ስመጣለ እንግዲህ እነዛ ዛፉም ያወራው ውሃው የሚያወራው ሌሎች መሳተም ብዙ ነገሮች አሉ። በተለይ ከምዕራፍ 6 እና 7 በኋላ ከቁሳዊነት ወይም ከቁጥር ይወጣል መጽሐፉ። ለምሳሌ አንድ ሰው ራይ ሲያይ ዛፍ ቢያይ በራይ ዛፍ አጠገብ መቀመጥ አይጠበቅበት ለማየት ወይም ዛፍ ሲያናገረው እኛ ታምር ማጂክ ወይም ፊልም የሚመስለን እዛ ሌቭል ላይ ስላልደረስን ከተባለ አሁን ዮሐንስ ራይን ስታነበው ማታመን ከሆነ ፊልም አይመስልህም? ሰውጣ ጭራቅን ተናወረ ወጣ ምናምን ሲል ያንን ማይረዳ ሰው ፊልም ሊመስለው ይችላል። ግን እዛ ደረጃ ምርከን ላይ ስደርስ እነዛ ነገሮች መታየው በአይን በዚህ አይን ሳይሆን በልቦና አይን ነው ወይም ራእይ ነው ራህን እይ ነው ራህ ብርሃን ነው አይደል ብራህ ጮራህ እንላለን ሰው ያ ስለሱ ነው ይወራ ያለው መጽሐፍ ሰው እነዚህን አምስቱን ዓለማት ምድሮች የሚወክሉ ናቸው እነዛ እሳት አፈር ውሃ ንፋስና ሰብእን ይወክላሉ ማለት ነው ሰው ያንዳንዱ ዛጋሞያ መጣ ስታወራ ውሃ ወናማያ ማይ እንደውሃን እሱን ተወክለች ሳስታስ ተመረን ከስሜት አካላት የስሜት አካላት ይሄ ወይ ምንድነው ሴንሰር ጋር ምንላቸው በሱ ደረጃ አይደለም እሷ ያወራቻለች ወደ ውስጥ ነው በአርመሞ ውስጥ ነው አሁን ያንን አርመሞ سنልፍ ነው ሪያላይዜሽን ወይም አብሮት የሚመጣው ሶ በአብሮት ውስጥ የሚታዩ ነገሮች ደግሞ በአካላዊ ለሚታዩ ነገሮች ፊልም ሊመስል ይችላል ወይ ማስማት ሊመስል ይችላል ملكتني يا منام زراتو لد ملكتني يشار ميلو لذي وملكتنا منام نو ويم بعين اج اجر متداسس مشتت يسمى نجر لاين مناك منا منام نو نا تنش رقاق كلال ساتشو اندالوت ياندندو نجر مستر الله مكنياتوم اغزابير نجر باندي اندي تمچارسو نجر ادل نيا ما هو يقنو يتمارن بيقنو تنش بجلف بمانكيا اوقيانوس نو ሶ በዛ አንጻር ነው መረዳት የሚያስፈልገው ማለት ነው። መልካም እናልባት ከሽ ማይ የሚሉ ነገር ካለ ሰው እንዴት ወደ ሰባት መሰረቶች እንዴት ማግኘት ይችላል? በምን አይነት መንገድ ተጉዞ ውስጥ ነው ማየት ይችላል?
اوكي مجمريا متيق علبت سو اهون كطياقي كالتنسى ايفتنم كالفتنا ايوهادم كالتوهادا ايشاغرم كالتشاغره ملس ويم برهان ايمطالت سلازي اهون اوقت سنل عامرو نو مويا سنل انغول نو كهلوت سنل مغبار نو طباب سنل لبونا نو قدم دكتور اندالو يهينيو عيناچن سايون طلقو يتسفى عين ويم يمنفس عين ويم لبونا وسطاوي عين علن سماوي عين علن اهون يا هولنتناوي ييتا نو يا اهون من يهنن لمغلص من لامطا سباتو مسرات لامطا اهون منشا علن يا فتح نو سميت نو جربا علن يا تلكو ويم جديتا نو سو دغمو اهون سميتن زقتا انلو علن لينان كفتا انلو علن اهون بسميت زقتا نا بهلينا كفتا محل جربا عندبت አለ حوالا امرو አለ غرا انغول አለ فيت مغبار አለ دنگل نو انا قنج لبونا አለ كفتا هلينا አለ انزي سباتو يميمغاغبو يتواحدو يتساسرو مستغابروش ناتشو اون كهلينا نقات نو يالو كهلينا نقات انا كلبونا ماسب لببل ككفتا هلينا نقات انا كقنج لبونا ماسب በፊት ምግባር ማስተዋል ይግራ አንጎል ማሰላሰል ለኋላ አምሮ አልቦ ነው አምሮ አልቦ ነው አምሮ ለኋላ አልቦ አምሮ ማስተዋስ ወደ ጀርባ አንደበት ማነብነብና ወደ ዝቅተኛ ስሜት ማስላት ይመጣል ማለት ነው ስለዚህ አሁን ይሄ ስናገረው ግራ ያጋባል ምክንያቱም ቀደም ዶክተር እንዳለው ከዚህ ካርምሞ ወተን ወይም ከዚህ ዩኒቨርስ ወተን ከመሬት እስከ ሰማይ መላለስ ከቻልን በኋላ ነው ያ የሚሆነው አሁን የኔ ንግግር ዝም ብሎ ለሰውም ግራ የሚያጋባ ስለሆነ እንዱ ስለጠየከኝ ተናገርኩኝ እንጂ አሁን ያንን እንዱ ለ ከዚህ በፊት ስላልሰሙት እንዲሰሙት ያህል እንጂ አይገባም ከባድ ነው ከባድ ስለሆነ ከስር ነው መጀመሪያ ያለብን እኛ አሁን ከመጀመሪያው አሁን ከምንድነው ከመምሰል ነው መነሳት ያለብን ኦኬ ወደ መምሰል ነው የመጣ ነው ከመሆን ነው ወደ መምሰል የመጣ ነው ስለዚህ መምሰልን መጨረስ አለብን መምሰልን ጨርሰን ነው ወደ ማስመሰል ከማስመሰል ወደ ማመሳሰል ከማመሳሰል ነው ተሻግረን ወደ መሆን ምን ይችላል ያ ምን ይጠይቃል ፍልስፍና ይጠይቃል ጥያቄን ዕውቀትን ይጠይቃል ፈተናን ሙያን ይጠይቃል ተዋህዶን ክህሎትን ይጠይቃል ሽግግርን እና ጥበብን ይጠይቃል መልስን ስለዚህ የጥበብ መልስ ነው ማለት ነው ስለዚህ ጥበብ ጋር ለመድረስ ከፍልስፍና መነሳት አለብን አሁን ፍልስፍና ያልነውን ፍልስፍናን በለው ዕውቀት ያልነውን ሳይኮሎጂን በለው ሙያ ያልነውን ኮምፒውተርን በለው ክህሎት ያልነውን ቴክኖሎጂን በለው ጥበብ ያልነውን ሳይንስን በለው ስለዚህ ፍልስፍና መልስ የሌለው ጥያቄ ሲሆን ሳይንስ ጥያቄ የሌለው መልስ ነው ማለት ነው ስለዚህ ወደ ሳይንስ መልስ ለመድረስ ከፍልስፍና ጥያቄ እንነሳለን ስለዚህ አሁን ይሄንን ጥልቅና ከባድ ስለሆነ ልተውና ወደ ሌላ ወደ ቀለል ወደ አደረገው ላምጣ አሁን እኔ ስሰማ ሳነብ እና ስሰማ ስሰበክም እግዚአብሔር አዳምን በሰማይ በመልኩ እንደምሳሌው ፈጠረ የሚለውን አንብብ ያለው ተሰብክ ያለው ሰምቻለሁ አሁን እኔ ግን በአባትና እናት መወለደን አውቃለሁ ምክንያቱም ታላቅን ሲወለድ ባልኖር የራሴንም ባላቅ ታናሽ ሼ ሲወለድ ስላየው አሁን አባትና እናት ወልዶኛል ይሄን አውቃለሁ እንደገና ትምርት ቀርጾኛል ይሄን አውቃለሁ ትምርት በምንና እንዴት ቀረጸኝ ይሄ የራሴ ጥናት ምርምር እና ማንበብ መጥካት ይጠይቀኛል ያንን ማወቅ እችላለሁ ማለት ነው አባትና እናቴ ወልዶኝ ምን ሰጡኝ ይሄንንም ማወቅ እችላለሁ ነገር ግን እግዚአብሔር ፈጥሮኝ እና ምን ሰጥቶኛል ይሄንን አላውቅም ስለዚህ እንዴ እግዚአብሔር አለ ብዬ ማመን አለብኝ ማለት ነው መጀመሪያ ለምንነሻ ስለዚህ አሁን እኔ ተፈጥሬ ያለው ሳልፈጠር አልተወለድኩም አሁን እዚህ ጋር ራስህ ጋር
ጥያቄ ትፈጥራለህ አሁን ከሰው ጋር ሳይሆን ራስህ ከውስጥህ በመነጨ እና በወጣ ጥያቄ ታመጣለህ አሁን ትምርት ቀርጾኛል አባትና ተወልዶኛል እግዚአብሔር ፈጥሮኛል ግን እግዚአብሔር ፈጥሮኛል ያልኩት ማግኔት ተጨባጭ መሆን አለበት ስለዚህ ተጨባጭ የሚሆነው ደግሞ ወደዛ ከሄድኩ እንጂ ወደዚህ ከዛ ከሰማይ በመድ ከሰማይ መፈጠር በመድር መወለድ ወደ ዓለም መቀረጽ መጥቻለሁ አሁን ከዓለም መቀረጽ በመድር መወለድ እንደገና ወደ ሰማይ መፈጠር መመለስ አለብኝ ማለት ነው አሁን መጽሐፍ ላይ ምንላል በስጋ ህግ እንደተወለዳችሁ ዳግም በመንፈስ ካልተወለዳችሁ በቀር መንግስቱን አትወርሱም የሚለን መጽሐፉ አለ እንደገና ደግሞ ሳያዩ የሚያምኑ ብፁዓን ናቸው ወሳኝ ስለሆነ ነው እንደገና ደግሞ በጎቼ ድምጼን ያውቃሉ በሰሙኝም ጊዜ ይከተሉኝማል አሁን እነዛን ማርም አነብም ስለነበረ እንግዲህ መነሻዬ ከጥያቄ ነው ማለት ነው ጠየቅኩኝ ስጠይቅ ፖለቲካ ነው ፈተንኩኝ ስፈትን ሃይማኖት ነው ተዋሃድኩኝ ስዋሃድ ሰባዊነት ነው ተሻገርኩኝ ሲሻገር በእምነት ነው መልስ ሳገኝ በእውነት ነው ማለት ነው ስለዚህ ፈጣሪ አለ በፈጣሪ ውስጥ እውነት አለ በእውነት ውስጥ እምነት አለ በእምነት ውስጥ ሰባዊነት አለ በሰባዊነት ውስጥ ሃይማኖት አለ በሃይማኖት ውስጥ ፖለቲካ አለ በፖለቲካ ውስጥ ትምህርት አለ አሁን ትምርት አለ በትምርት ውስጥ መዋቅር አለ ይህ መዋቅር ደመነፍሳዊ ነው ይህ ትምርት ቁጥር ነው መዋቅሩ ደመነፍሳዊ ነው ትምርቱ አውሪያዊ ነው ሰው ሰይጣንን መጥፎ አድርገን ነው የምናየው ብዙ ነገሮችን መጥፎ አድርገን እናያለን አሁን ለምሳሌ መጥፎ የተባሉት ነገር ላይ ስትወጣ ከፍታህ ጋር ስትደርስ ወይም በጥልቅ እይታህ ውስጥ ስትሆን ወይም በጠራ በትክክል እይታህ ውስጥ ስትሆን ምንም ቆሻሻ ነገር እንደሌለ የምታየው በዛኛው በጥልቁ አይነህ ነው እዚህ ጋር ቆሻሻ የመሰለ ፍጹም ንጹህ እንደሆነ ትደርስበታለህ እና መጥፎ የሚባል ነገር የለም ምንም አልተፈጠረም ሁሉም ለበጎ ነው ይላል መጽሐፉ አሁን መጥፎ እኛ መስሎን ኦኬ በዛ ቅዠት የሚባል አለ አሁን ስለሱ እንትልበል ቅዠት የሚባል አለ አልቦ የሚባል አለ ህልም የሚባል አለ ራእይ የሚባል አለ እውን የሚባል አለ አሁን አምስቱን ማወቅ አለብን አሁን ቅዠት ያለው ካልቦ በታች ነው አልቦ ያለው ከህልም በታች ነው ህልም ያለው ከራእይ በታች ነው ራእይ ያለው ከእውን በታች ነው አሁን እውን ከእውን በራእይ የህልም ለአልቦ ወደ ቅዠት ይወርዳል አሁን እውን ያለው ተግባር ነው መሆን ነው ቅዠት ያለው ንግግር ነው መምሰል ነው ስለዚህ እኔ በተግባር ያልሆንኩትን በንግግር ከመሰልኩ አሁን በንግግር የተሞላሁትን የማስተጋባ እንጂ የማስብ አይደለሁም ማለት ነው ስለዚህ አሁን ከመምሰል ንግግር ከቅዠት ማለት ነው ከመምሰል ንግግር ከቅዠት ለማስመሰል ግብር አሁን ግብር የምትሰማው አልቦ ነው የምትናገረው ቅዠት ነው የምትሰማው አልቦ ነው የምትዳስሰው ህልም ነው የምትተነፍሰው ራእይ ነው እና የምታየው እውን ነው ማለት ነው አሁን ይሄ እዚህ ጋር ባለው አይደለም ከአርምሞ ሁሉ አልፈህ ከቻክራ አልፈህ ወደ ሰማያዊ ማንነትህ እና ወደ ከፍታ ስትሄድ የምትረዳቸው ነገሮች ናቸው እና ብዙ ባለካብዶ ይሻላል በደረጃ ስለሆነ መልካም ከዚሁ ጋር ከርዕሳችን ጋር ተያያዥ ሆኖ የዶክተርን መጽሐፍ እያነበብኩ ይህን ሁሉ በአንድ ሰው እድሜ ማወቅ ይቻላል ወይ ሁሉ ብዬ ጠይቄ ነበር ማለትም ሊያሻግረን የሚፈልገው ሊያሳየን የሚፈልገው ነገር አለ እርግጥ ነው በጣም በርካታ የተተውልን መሰረቶች አሉ ከበፊቶቹ እነሱን በደንብ ከማገላበጥ ነው ወይስ አሁን ዶክተር ለኛ የምትሰጠንን ነገር አንተ እንዴት አገኘኸው ይህንን የምለው ያው ሁላችንም ወደ ከፍታ መድረስ እንፈልጋለን እኔ ቀናተኛ ነኝ ይላለው ቀናት በሁለት ተርጉሞ ስለተሰጠ ዶክተር ይደርስክበት ደረጃ መድረስን መሻት ማለት መቅናት ማለት
ተደረገው መንፈሳዊ ቀናት ተብሎ ስለሚተረጎም ማለት ነውና ይሄንን ሁሉ እንዴት ባንድ ሶሪ ሚሊያውቀው ቻለ? እኔስ ምን ባደርግ ነው እንደዛም አውቀው? እንደገና ደግሞ በጣም በርካታ በቃ ከሰሩ ምን ላቸው ሰዎች አሉን አይደለ? ብዙ ሰዎችን ይያየን ይሄንን ባገኘ ምን ነው? ሶ ዶክተር እንዴት አገኘው? ሰውስ እንዴት ያገኘው? ና ብሎታል ኮሳቸው ጠይቅ አንኳኩ ነው ይላልን አንኳኩ ማንኳኳት ነው እሱ ላይ ጥሩ ነው ቢያምናል ያው እሱንም ቢሆን ጥሩነቱን ያው መሰረቱ ነው ጥሩ የሚያረግ ፈጣሪ ፈለገውን ያደርጋል ሶ እኛ just ሻክላ ሰራን ሻክላችን ውስጥም ጥበብ የሚጨምረው ከሱ ነው ሶ ኦፕን መሆንና የውነት እሱ ላይ መጣጋት ጥሩ ይመስለኛል የውነት ይሄ ለምዳርት በማስመሰል ሳይሆን ወደ ለመሆን መሞከር በቃ ነኝ የውነት ልብህን ክፍት ማድረግ መስጠት ሰብሚት ማድረግ መሸነፍ ለሱ ማለት ይሄ ለታይታ ወይ ትልቅ ሰው ነው ምናምን ለመባል ሳይሆን የውነት ቀልብህንም ልብህንም ማስገዛት ያ ሲሆን የፈጠረ ባንተ በኩል ይናገራል አሁን መጻፉንም ስጽፍ ሳቸውም ሲያወሩ ለሌሎች ጠቢባንም ነብያትም ፈላስፎችም ምኖችም ሲያወሩ ከራሳቸው አይደለም ጥበብ መነሻው እሱ ነው ባንተ በኩል ይናገራል እንጂ አንተ አይደለም የኔ አይደለም አሁን አርምሞ የኔ አይደለም እኔ አርምሞ ተጠቀምኩ እንጂ አርምሞን አልጠቀምኩት ሶ ያ ቀንነቱ እነተኛ መሆኑ እሱ ነው ትልቁ ፈተና የሚመስለኝ አርምሞም ላይ ወደዛኛው አሁን አርምሞ እንደ ትራንዚሽን ነው ወይም ድልድይ ነው ከዛ ከዚህ ከምድራዊ ነገሩ ወጥቶ ወደ ሰማያዊ ማንነቱ በተለይ ከአራተኛው በኋላ ወዳሉት ወደ ላይኞቹ ለመሻገር እንደ መሸጋገር ድልድይ ነው አርምሞ እሱን ካላደረገን ወደዛ ሜዳ እንችላለን ከራስካ ዝግ ስብሰባ ካልተካሄደ ማለት ነው ሶ ያንን ስብሰባ ለማካሄድ ግን ትንሽ ኦፕን መሆን ጠያቂ መሆን አላቅም ማለት ይፈልጋል አውቃለሁ እንዴ ነው ሰው ልጅ ይሄ ነው ብሎ ከይዘጋ ሰው ይከብደዋል አዲስ ነገር ለማወቅ ወይም አንዳንዴ ፈጣሪ ነው ቄ ጨርሻለሁ የሚሉ ሰዎችም አሉ ወይ ሼክ ልጅ ወይ ቄስ ልጅ እግዚአብሔር ወይ አላህ ጎት ይመስላል እንደሚባለው ማናቅ ይመስለናል ግን ሚያልቅ አይደለም እሱ ደሞ ታውቁ ስለዚህ ሁሌም አላቀም የሚለውን ሜንታሊቲ መፍጠር ሁሌም አዲስ ነገር ነው እንደጻ ልጅ ሆኖ ነው የሚለው እኮ እንደጻ ልጅ በቃ ጻ ልጅ አሁን ይጠይቃል ሁሉ ነገር ምንድነው ይሄ ምንድነው ይሄ ምንድነው ሶ ያንን ኦፕን ማይንድነስ ካለን ወይም አምሯችንን ክፍት ማድረግ ከመከረን ከዛ በኋላ እዳው ገብሰ ይመጣል እሱ ኦልዌይስ አለ አንኳኩ ከፍታለሁ አይ እንትን ሶሎ እንትን ሆናችሁ አንኳኩ እንትን ሆናችሁ አንኳኩ አላለም አንኳኩ ነው ያለው ማንንም ሁን ማን አንተ የእውነት ከፈለከው ጥበብ እግዚአብሔር ነው እውነት እግዚአብሔር ነው ፍቅር እግዚአብሔር ነው አይደል ሌላ ነገር የለም ኮሱ ነው ሶ ያንን በጎነት ደግነት ከጠየከው ደግ ነው ሁሌ አይገባው ማንም አይለህ እድሜህንም አያይም ስልጣንህን አያይም ሀብትህን አያይም ዘረህናይም ፈጣሪ ለማንም ሳይከፍታል ሶ ከዛ አንጻር ይመስለኛል ሶ እኔም አንዳንዴ እድሜ ያው እድሜ ቢሆን ያው እንትኑ ይሄች እድሜዋ የዚህ የቁጥሩ እድሜ ነች እንጂ ነፍሳችን ዘላለማይ ነው ሶ የኔ ነፍስ የምንሽ መታቀው ወይም ያ ኤክስፒሪንስ ይኖራት ይችላል በዚህ ቦዲ ውስጥ ቢመጣ በዚያ ፍስጋው ውስጥ ቢመጣ ነፍስ ሌላ ጉዳይ ነው ሶ ያ ስትንፋስ ነፍስ እና መንፈሳዊነት ከኔም በላይ ቆምበትና እንሽድም ብዙ ጥበብ የሚገልጹ ሰዎች አሉ ብዙ ነገሮችን የሚያሳዩ ሰዎች አሉ ሶ እቺኛ የውሸት ነች እኮ እቺ ባዳነና አላሉ እቺ የመጣንባት እዚህ ፊዚካሊ እቺ ፎርም ኤሊያስ ምትለው 30 ምናምን አመቱ ነው ምናምን ዶክተር ነው ስፔሻሊስት ነው ምናምን ለምን ደረደረው ነገር ያ በጣም ቅጽበት ነች በጣም ትንሽ ጊዜ ነች የኛ ማንነት በጣም ረጅም ነው ማለት አልፈ ነው እሱ ነው እሱን ታፕ ማረከቻለን ወይም ከሱ መቅዘፍ ከሱ መቆንጠር ከቻለን
ይገደበን አይመስለንም ምንድነው በአጠቃላይ የጾታ ልዩነት ሳይኖር ወንድ ሴት ሳይል ጥቁር ነጭ ሳይል የቀለም ልዩነት እስላም ክርስቲያን ሳይል የሃይማኖት ልዩነት አበሻ አረብ ፈረንጅ ሳይል የዘር ልዩነት ሁላችንም በሰማይ ተፈጥረናል በምድር ተወልደናል በዓለም ተቀርጸናል ይሄንን ነው እንዳጠቃላይ ማየት ያለብን አሁን ልዩነቱ በቁጥር ነው እንጂ በፍቅር አይደለም በመወለድ ልዩነት በመቀረጽ ልዩነት አለ እንጂ በመፈጠር ልዩነት የለም ወይም በእግዚአብሔር ጋር ልዩነት የለም ማለት ነው አሁን ስለዚህ ያለ ልዩነት ወንድ ሴት ሳንል ያለ ልዩነት ሁላችንም የቁስ ፍላጎት አለን አንድ ምርጫችን ነው የነፍስ ዝንባሌ ያለን ሁለት ነጻ ፈቃዳችን ነው የመንፈስ ፈቃድ አለን ሶስት መብታችን ነው ስለዚህ ሰው ምን አለው የመንፈስ ፈቃድ መብት አለው የነፍስ ዝንባሌ ነጻ ፈቃድ አለው የቁስ ፍላጎት ምርጫ አለው አሁን ሰማያዊ ሰው ሰማያዊ ምድራዊና ዓለማዊ ነው ካለን የዓለም የቁስ ፍላጎት ምርጫችን ነው አሁን ይህ ዓለም ይህ የቁስ ፍላጎታችን ይህ ምርጫችን ሊያገለግለን እንጂ ሊገዛን አይገባም ምክንያቱም ከገዛን እኛ ጠፍተናል ማለት ነው ሰውነት የለንም ወይም የሰባዊነት ሚዛናችን ስተናል ወይም አቋርጠናል ማለት ነው ስለዚህ አሁን መግዛት ያለበት የመንፈስ ፈቃድ መብታችን ነው ሊገዛን የሚገባው ሊመራን የሚገባው የነፍስ ዝንባሌያችን ነጻ ፈቃዳችን ነው ሊመራን የሚገባው ሊያገለግለን የሚገባው የቁስ ፍላጎታችን ነው ማለት ነው አሁን ይሄንን እውነተኛ መረጃና ትክክለኛ አቅጣጫ በትምህርቱም በወላጅም ስላላገኘን እንዳለመታደል ሆኖ የቁስ ፍላጎት እየገዛን ያለው ስለዚህ የነፍስ ዝንባሌያችን ፈርሷል የመንፈስ ፈቃዳችን ተቀብሯል ምን ማለት ነው በሌላ አገላለጽ እውነትን እና ፈጣሪን ቀብረን ሐሰትንና ሰይጣንን አነገስን በላያችን ያ ማለት ነው ቁስ ፍላጎት ስለዚህ በዚህ አጋጣሚ እግዚአብሔር ወይም ፈጣሪ አሁን በየሃይማኖቱን ሰበካዎች ያሉትን ነገሮች ለመቃወም አይደለም እኔ እውነት ለመናገር ብቻ ነው እንጂ ሁሉም መኖር አለባቸው መኖር ስላለባቸው እና በፍቅር ያለ ተቃውሞ የለውም በቁጥር ያለ ተቃርኖ አለው በፍቅር ያለ ግን ተቃውሞ የለውም ስለዚህ ሁሉም ያስፈልጋሉ ነገር ግን ደረጃቸውን እንደጠበቁ አሁን ቅጀትን ልንለው አንችልም ለማለት ፈልጌ ነው ቅጀት ሆነ አይደለም እውን ቅጀት ሊሆን ይችላል እንጂ ቅጀት ሆነ ሊሆን አይችልም ወይም ጨለማ ብርሃን ሊሆን አይችልም ብርሃን ጨለማ ሊሆን ይችላል ወይም ሐሰት እውነት ሊሆን አይችልም እውነት ሐሰት ሊሆን ይችላል ሊመስል ማለት ነው ሊሆን ሳይሆን ሊመስል ይችላል አሁን ይሄንን በዚህ እንትን ካድርኩ ለመጨመር የፈለኩት ምንድነው እኛ እኔ ሙስሊም ሆኜ መስጊድ ልመላለስ ፕሮቴስታንት ሆኜ ጸሎት ቤት ልመላለስ ኦርቶዶክስ ሆኜ ቤተክርስቲያን ልመላለስ ኦኬ ልመላለስ እሚሄደው ሙስሊም ሆኜ መስጊድ እሚሄደው ፈጣሪን ፈልጌ ነው ለአላህ ነው አይደለም ኦርቶዶክስም ሆኜ ቤተክርስቲያን እመላለሰው ፈጣሪን ፈልጌ ነው ፕሮቴስታንት ሆኜ ቸርች እመላለሰው ፈጣሪን ፈልጌ ነው አሁን ቢያንስ ቃሉን እዛ አገኛለሁ ብዬ ነው ነገር ግን እዛ መሄዴ ክፋት የለውም ምክንያቱም ፈጣሪን ፈልጌ ነው የሄድኩት እኔ ኦኬ ስለዚህ ፈጣሪን ስፈልግ ፈጣሪ የፕሮቴስታንት ሌላ የኦርቶዶክስ ሌላ የሙስሊም ሌላ ነው ወይ አንድ ነው ፈጣሪ አይደለም ቤትም ይሁን የቤተሰብ የተወለድኩበት ቤተሰብ ነው ኦኬ ሙስሊምም ከሆነ ሙስሊም ይሁንኩት ኦርቶዶክስም ከሆነ በኋላም እኔም ከለወጥኩኝ ትርጉም እናትን መለወጥ ማለት ነው አሁን እናት መለወጥ ይችላል ወይ ሃይማኖት መለወጥ ማለት እናት መለወጥ ማለት ነው እናት 9 ወር በሆዳ እና እንትን ብላ እሷን መቀየር ትችላል ወይ አትችልም ሃይማኖትም እንደዛ አይቻልም እና ምን ለማለት ፈልጌ ነው አሁን እኛ ቤተክርስቲያንም ይሁን መስጊድም ይሁን ስንሄድ ፈጣሪን ፈልገን ከሆነ ስለዚህ ፈጣሪን እናገኘው በመጀመሪያ ደረጃ በየትም የትም ይሁን የትም ፈጣሪን ካልፈራን ፈጣሪን ካልፈራን እውነትን አናፈቅርም ፈጣሪን ፈልጌ ስመላለስ ራሴ የፈጣሪ ቤተ መቅደስ ሆኜ
መሰራት አለብኝ ኦኬ ያን ያን የሄድኩት ፈጣሪን ፍለጋ ከሆነ ፈጣሪን ፍለጋ መስጊድ ሊሄድ ቤተክርስቲያን ወይም ቸርች ሊሄድ እዛ ጋር ጥሩ ስሜት ጥሩ ነገር ይኖረኛል ኦኬ እዛ ሲሄድ ስከወጣ በኋላ ይጠፋብኛል ለምን ፈጣሪ ሁሉም ጋር ከሆነ እኔ ራሴ የፈጣሪ ተመቅደሶኝ ለምን አልሰራም ከዛ በኋላ የትም ልሁን የትም አሁን ሁሉም ጋር መመላለስ አግባብነት አለው ኦኬ ተመላለስ ነገር ግን ስትመላለስ ዝም ብለህ እዛ ብቻ ስከወጣ በኋላ ሌላ ውስጥ የሚያስገባህና ሌላ ነገር የሚመጣብህ ከሆነ ያንተ ስህተት ነው ማለት ነው የዛ ስህተት አይደለም ስለዚህ እዛ ስትመላለስና ትንስትል አንተ ራስህ ከጸጉር እስከ ጥፍር ድረስ ለምን የፈጣሪ የጦር መሳሪያ እቃ አይሆኑ አሁን ያኔ ይሄንን ታደርጋለህ ማለት ነው ይሄንን ካደረክ አሁን በዚህ ምክንያት አንተ መልካምን ምክንያቱም ሰውን በሙሉ አይንህ እንኳን ቀና ብለህ ማየት የለብህም ምክንያቱም በፈጣሪ ስለተፈጠረ ሰው ራሱን አልፈጠረም ፈጣሪ ነው የፈጠረው ስለዚህ ይሄ መጥፎ ነው ይሄ ጥሩ ነው ብለህ ፍርድ ውስጥ ለምን ትገባለህ አንተስ የህይወትህን እውነት ለቀህ ወጥተህ ሰውን ለምን ታያለህ ሰውን ካየህና ከፈረድክ እኮ የህይወት እውነት ስራትን ለቀህ ወጥተሃል ማለት ነው እና ከዚህ አንፃር አሁን የቁስ ፍላጎትን እንትን ለማር የቁስ ፍላጎት ያገልግለን የነፍስ ዝንባሌ ይምራን የመንፈስ ፈቃድ ይግዛን የመንፈስ ፈቃድ እውነት ነው እውነት ደግሞ ቃል ነው የነፍስ ዝንባሌ እምነት ነው እምነት ደግሞ ጊዜ ነው ስለዚህ የቁስ ፍላጎት ቋንቋ ነው ቋንቋ የቁስ ፍላጎት ቋንቋ ነው ቋንቋ ያገልግለን ጊዜ ይምራን ቃል ይግዛን ቃል ሰማይ ነው የፈጣሪ ነው ስለዚህ የሁሉንም ሃይማኖት የማይነካ ትክክለኛ ቃል የፈጣሪ ቃል ነው አየ ያ ቃል ተግባር ነው ብርሃኑን አለ ብርሃን ሆነ ቃሉ ተግባር ነው አሁን የኔ ቋንቋ ነው ሙት ነው የኔ ያ ግን ህይወት ነው ይሄ ሙት ነው ጨለማ ይሆን ብል ይሄው አይሆንም ለምን ቋንቋ ሙት ስለሆነ ጣውት ስለሆነ ቃል ግን ኪዳን ስለሆነ እና ሰው ምን አለው በጀርባው ቋንቋ አለው በኋላው ቦታ አለው እሱ ግራ ሰው ነው በፊቱ ጊዜ አለ በቀኙ ቃል አለ የቀኙ ቃል ህይወት ነው የፊቱ ጊዜ ተፈጥሮ ነው እሱ ደግሞ ግራ ሰው ፍጥረት ነው ኋላ አለ ቦታ ዓለም አለው የጀርባ ደግሞ ልሳን አለው ማለት ነው ስለዚህ የነፍስ ዝንባሌ የሚመራን እምነት ነው የመንፈስ ፈቃድ የሚገዛን እውነት ነው የቁስ ፍላጎት ደግሞ ፖለቲካ ነው ሐሰት ነው ስሙን አጣፍጠ ነው ፖለቲካ አለ ነው ሐሰትም ፖለቲካ ነው ፖለቲካ ማሰት ማለት ነው አመሰግናለሁ ይቅርታ እኔ በሰፊው አመሰግናለሁ ለማጠናቀቅ ያህል ዶክተር የምትለንን በለንና በሌሎች አጋጣሚዎች ላይ እንገናኛለን ተብሏል መድገም እንዳይሆን ዋናው መልእክት ምንድነው ምናቀውን ነገር ራሱ እንጠራጠረው አውቃለን ብለን እናስበው የዘጋነው ነገር እንክፈታው ምክንያቱም ታውቆ የሚያልቅ ነገር አይደለም ፍጥረትም ፈጣሪ ረቂቅ ሶ ኢቨን ጥቅተኛው ሌቭል እንኳን ስጋችንን እንኳን አሁን አይንን አጥንተን እንጨርስ ብንል በህክምናው ብዙ አመታት ነው የሚፈጀው እንኳን የፈጠረው እንኳን ረቂቁን መንፈሳዊ ነገርና ሁሌም ኦፕን መሆን ትልቁ መሰጅ ይመስለኛል ሁሌም ለአዲስ ውቀት ለአዲስ ጥበብ ለአዲስ እይታ ውስጣችንን ከከፈትን ያኔ ሰፊ አዳራሽ ውስጥ እንገባለን በየጊዜው አንድ በር ስንከፍት ሌላ በር አንድ በር ስንከፍት ሌላ በር ማንኳኳቱ ይቀጥላል ለዛኔም ኮንሺየስነሳችን ንቃተ ህሊናችን ንቃተ አእምሯችን ያደገ እግረ ሊናችን የበረታ ይሄዳል ማለት ነው ሶ ያኔ የእውነት መኖር እንጀምራለን የእውነት መኖር መሆን እንጀምራለን ማለት ነው የእውነት መኖር መሆን የውሸት መኖር መምሰል ነው ሶ ያንን ነው የምፈልገው በዛ አጋጣሚ ለቀጠበብትም በማከላችን ተገኝተው ጥበብ ስላካፈሉን አመሰግናለሁ አንተም ይሄን ፕሮግራም እንግዲህ ብዙ ሚዲያዎች እንደዚህ ወጣ ያለ ተብሎ የሚታሰብ ነገርን ኢንተርቴን ለማድረግ ፍቃደኛ አይደሉም ጋ ሁሉም ሰው የሚያቀው ነገር ደግሞ የሚነግረው ሰው ነው የሚፈልገው እንጂ የሚያቀው ነገር የሚነግረው ሰው አይወድም ያን ባህል መቀየር አለበት ምናቀውንማ ለምን ደግማለን የፈለገ ቢያጣፈጡት የፈለገ ቢያሳምሩት ምናቀው ነው በቃ ሰው መጠየቅ ያለብን ሁሌ ማናቀው ነገር ያ ነው የሚቀየረው ስለዚህ እሱን ማለት ነው የምፈልገው አመሰግናለሁ እኔም ያው
ፈጣሪ ግንጉን ይስጥልኝ። በሰፊው አመሰግናለሁ። ሁለታችሁም በርሜን በውቀት ተላላቆቼ ናችሁ። አሁንም በመኖረው ሰፊ ነገር ይውስርኩኝ ነበር። ወደፊትም ቀጥላለሁ። እንግዲህ ስለፈቃደኝነታችሁ ስለሁሉ ስለነበረን ቆይታ ግንጉን ይስጥልኝ። አመሰግናለሁ። እሺ የውሸት እንሙት የእውነት እንኖር መድምደሚያ ነው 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 ነው